ከተማ አስተዳደራችን በቻርተር የምትተዳደር ከተማ ነች። ቻርተሩ በ1995 ዓ.ም ተመረጠ። አባዋጅ የቻርተር አዋጅ ተብሎ 361 በግልጽ እንደተቀመጠው አማርኛ የከተማ አስተዳደሩ የሥራ ቋንቋ ሆኖ እንደሚያገለግል በግልጽ ተቀምጧል። ይህ ቻርተር የወጣው በሕዝብ ተወካዮች ምክር ቤት አማካኝነት ስለሆነ የአዋጅ ባልተሻሻለበት ስራ ለመቀጠር ሁለት ቋንቋ ግዴታ ነው በሚለው እየተናፈሰ ያለው ወሬ ወይም አልዋልታ ትክክል አለመሆኑን ለሕዝብ ትክክለኛ መረጃ መስጠት ስለሚገባ ነው። ሁለት ቋንቋን ማወቅ ከዚያም በላይ ቋንቋ ማወቅ ይጠቅማል። ነገር ግን ደግሞ እንደ አዲስ አበባ ከተማ አስተዳደር ስራ ለመቀጠርም ሆነ ለመወዳደር ሁለት ቋንቋን እንደ ግዴታ የሚያስቀምጥ ሕግ ከተማ አስተዳደሩ አላወጣም። ከዚያ አኳያ በተለያየ መንገድ ሕዝቡን ለማደናገር የሚደረጉ አልዋልታዎች ትክክል አለመሆናቸውን መገንዘብ ይገባል። አንዳንድ አካላት በሕገወጥ መንገድ ጭምር ይህንን አሰራር ለመተግበር የሚንቀሳቀሱ ካሉ ትክክል አለመሆናቸውን በግልጽ መገንዘብ ይገባል። ምናልባት በማወቅም ይሁን ባለማወቅ በተሳሳተ መንገድ ማስታወቂያ በማውጣት ሁለት ቋንቋ መቻልን እንደ ግዴታ የሚያስቀምጡ አካላት ካሉ ይሄ ትክክል ስላልሆነ በከተማ አስተዳደሩ በደረሰው መረጃ ልክ አስፈላጊውን አስተዳደራዊ ሕጋዊም እርምጃ ይወስዳል። ከተማ አስተዳደራችን በሚመራው ከተማ ውስጥ ሁለት ቋንቋን መቻል እንደ ግዴታ ያስቀመጠበት የሕግ ማዕቀፍ እንደሌለ ሕዝቡ ትክክለኛውን መረጃ ከመንግስት እንዲወስድ በዚህ አጋጣሚ ማሳሰብ እፈልጋለሁ። ይህንን መሰረት አድርገው የተለያዩ ማደናገሪያዎች የሚጠቀሙ አካላት ካሉ ከዚህ ድርጊታቸው እንዲቆጠቡ በዚህ አጋጣሚ መግለጽ እፈልጋለሁ።